በፍደም ነው የተለከፍኩት በሃ በሁ አስራ ቦታ ላይ ምንቀሸቀሽ ሰው ምናምን አይወድም ዝምተኛም ቢሆን ድምጽን ቀይሮ ክፈቱልኝ ይላል ሄሊስታኮቭ በጣም ኃይለኛ ቦታ ነው እና እኔ እንዴት ይልንገር እኔ እንደውም ካራክተር ውስጥ ገብቼ ከዚህ ከፎቅ ላይ ተፈጥፈጨ ልወድቅ ነበር በዚያብ ከተወለደ ጀምሮ 5 አመት እስኪሞላ ድረስ ሙሉ ጤና አልነበረውም ዝም ብለ ብታያቸው ሲናገሩ ሲሄዱ ሲያደርጉ ስታያቸው ልክ ያልሆነ ነገር ካገኘ ይነግራል ይመክራል የመጨረሻ ጥሩ ሰው ነው እንደሰው ቀለል አድርጎ በቃ ይነግራል ልክ አይደለም ማለት በተረፈ ግን የ1973 ዓመተ ምህረት የቀነ መቁጠሪያ አጀንዳ ተዋናዩ ብዙ ጉዳዮችን የሚያሰፍርበት አጠር ያለ አረንጓዴ ጥራስ በመጠኑ ሽፋኑ ላይ ወይብ ያለ ማስታወሻ ደብተር ነው 31 ዓመት ድሜ አስቆጥሯል ይሄ ማስታወሻ ደብተር ስለተዋናዩ የቀንና የሳምንት ሁሉ ምጥን መረጃ ይሰጣል በኢትዮጵያ የቲያትር ጥበብ ውስጥ ስሙ ሲወሳ የኖረው ወጋየሁ ንጋቱ ልቅም ያለ እጅ ጽሑፍ አለው ሁለት ዳይሪዎቹን ስመለከት አርቲስት ወጋየሁ ገና ያልተነበበ መጽሐፍ መሆኑን ተገንዝቤያለሁ። እናቱና አባቱ ልጅ የላቸውም። እኛ እናቱ ልጅ እንዲያገኙ በየቤተ ክርስቲያኑ እንደተሳሉ እንደሰገዱ ነበር የሚኖሩት። ከዚህ ሁሉ በኋላ ይሄ የስለት ልጅ ለወላጆቹ የመጀመሪያም የመጨረሻም ልጅ ሆኖ ተወለደ። ኮራቆፍጠን ያሉት ወይዘሮ አምሳል በየነ የደስታ አየር ውስጣቸው ሲገባ ታወቃቸው ቁጡ ግን ደግሞ አስተዋይ የሆኑት አቶ ንጋቱ ብዙ ነህም የሚስቴ ደስታ የኔም ጭምር ነው አሉ። አባት ደግሞ ልጅ ሲያገኝ ደስ ይለው የለ። አቶ ንጋቱም ግንቦት 28 ቀን 1935 ዓመተ ምህረትን የልጃቸው የልደት ቀን አድርገው ከመዘገቡ በኋላ ህፃኑን እቅፍ አደረጉት። ወጋየውን ወጋየው ወግ አሳየኝ ሲሉም ደስታቸውን ገለጹ። አባት ደስ ይለዋል ልጅ ሲወለድለት። ይሄ የስለት ልጅ እንደ ፍቅር እስከ መቃብሩ በዛብህ በህፃንነቱ በጣም ያመው ስለነበረ እናቱ ይዘውት ጸበል ለጸበል ይንከራተቱ ነበር። በመጨረሻ በሽተኛው ልጅ በስንት መከራ ጤነኛ ሆነና ቃሊቲ ብስኩቱን እየገመጠ አደገ። አቶ ዘመዴ ንጋቱ የወጋየሁ ወንድም ናቸው። ወጋየሁ በልጅነቱ ማንበብ ከመወደዱ ባሻገር ለቤተሰቡ ታዛዥ እንደነበር ያስታውሳሉ። በዚህም ወላጆቹ ደስተኞች ነበሩ። ከልጆች ጋር ኳስ መጫወት እንደ ልጅ መረበሽ ፈጽሞ የማያውቀው ወጋየሁ አርቆ አስተዋይነትን ከልጅነቱ እንዳገኘው አቶ ዘመድ ያጫወቱ። የሚፈልገው ነገር ያው እንጀራ በወጥ ስጋ አይበላም። ስጋ የሚባል ነገር አይበላም። የስጋ መረቁ መረቁ በመረቁ አጥቅሶ ይበላል። ቆሎ ይበላል። ደረቅ ዳቦ ከሻይ ጋር ይወዳል። ሽምብራ ከዛ በኋላ ያው በሚመጣ ከትብርት ቤት በሚመጣ በግድጌ ኮናናርቲ እንደም ይሰራው አለች። ባሊላ ምትባል መኪና የጣሊያን የነበረችናት በሷ ፍሩስካ ላሳሞች እንክርዳድ እንደዚህ ያሉትን ነገር በቃ ያመላልሳል። ወጋየሁ የልጅነት እድገቱ ሲያበቃለት እንጦጦ ሚሲዮን የአንደኛ ደረጃ ትምህርቱን በጉብዝና ጨረሰ። የሃይ ስኩል ትምህርቱንም ለመከታተል ተፈሪ መኮንን ትምህርት ቤት ገባ። ከሁለተኛ ደረጃ ትምህርቱ ወዲህ ነው ወጋየሁ የትወና ችሮታ መታየት ጀመረው። ያን ጊዜ ለጓደኞቹ ተራ ወሬ ነው ብሎ የሚያወራቸው ልባቸው እስኪፈርስ ያስቃቸዋል። ያደርም ቀልዱን ያሳመረ የናልቃ ገብረሃናን ምሳሌ እያኳኳለ ሲያቀርብ ወጋየሁ በተማሪዎች ተደናቂ ዚም ባሻገር ተወዳጅ ሆነ። ኮሚክ ወጣት ፊልም አብዝቶ ይወዳል። ፍራንክ ሲያገኝ ሮጦ ሲኒማ ቤት ይሄዳል። በተለይም
ቅዳሜ የፈለገው ቢሆን እንኳን ከሲኒማ ቤት አይቀርም ያያትን ፊልም ገልብጦ ሰኞ ለተማሪዎች አስመስሎ ያሳያል ከዚህም ሌላ ቦይ ስካውት ነበር ወጋየው ንጋቱን ከልጅነት ጀምሮ የሚያውቀው ረዳት ፕሮፌሰር ሃይማኖት ዓለሙ ወጋየው ለኢትዮጵያ እንቋክተር መሆኑን ያምንበታል ወጋየውን ማቀው እንግዲህ በጣም ልጆች ሆነን ነው ምናልባት ከአንደኛ ክፍል ጀምሮ አውቀዋለሁ ወጋየው ተፈሪ መኮንን ልጆች ሆነን ቦይ ስካውትም ሆነን አብረን ናገለግል ነበር ትምህርት ቤት ውስጥ በጣም የከፍተኛ የሆነ የቲያትር እንቅስቃሴ ነበር አስተማሪዎቻችን ካናዲያኖች ነበሩ ጀዝዊቶች ቄሶች ማለት ነው እና ትምህርት ላይ በጣም ያጠብቃሉ እና አዳራሽ ስለነበረ እዛ አዳራሽ ውስጥ ቲያትሮችን እንሰራ ነበር ወጋየው ንጋቱ ያደገው ካሁኑን ጦጣ አጠቃላይ ከቀድሞ ተፈሪ መኮንን ትምህርት ቤት አለፈ ብሎ ከሚገኝ ግቢ ነው ዛሬ ይህንን ግቢ ሄደን ለማየት እንደሞከር ነው የወጋየው ቅርብ ዘመዶችና ወንድሙ አቶ ዘመዴ ንጋቱ ከነበሰባቸው ይኖሩበታል የተከበራችሁ አድማጮቻችን ይሄ አሁን የምገኝበት ስፍራ ወጋየው ንጋቱ ያደገበት ስፍራ ነው ቦታው የሚገኘው ደግሞ በቴምኤስ በተፈሪ መኮንን ትምህርት ቤት አለፍሎ የሚገኝ ከ1200 ካሬ ሜትር በላይ የሆነ ትልቅ ግቢ ነው የተለያዩ ከ7 እና ከ6 በላይ የሚደርሱ ክፍሎች ያሉት ቤት ነው በዚህ ቤት እንግዲህ በአሁኑ ሰዓት የተለያዩ ሱቆች የተለያዩ ሰዎች መኖሪያ ቤታቸውን አድርገው እዚሁ አካባቢ ይገኛሉ እስቲ እንገሩን ስለዚህ ክፍል ይሄ ክፍል ለወጋየው ተብሎ የተሰራ ነው የሱ ማረፊያ ነው የሱ መኖሪያ ነው ሚስትም ያገባው እዚሁ ነው ይዞ የገባው ከዚህ ነው የወጣው ሶስት ክፍል ናት አንድ መኝታ ቤት አንድ ሳሎን አንድ ቃ ቤት ነው አሁን ማንም ይኖርበት ኪራይ ተከራይቶ መንግስት ወስዶታል በሙሉ ወጋየው በህይወቱ ወደ 94 የሚጠጉ ቲያትሮችን ሰርቷል ከነዚህም ውስጥ 30ው የመድረክ 18ቱ የቴሌቪዥን 46ቱ ደግሞ የሬዲዮ ድራማዎች ናቸው ከ30ዎቹ የመድረክ ቲያትሮች ውስጥ በጸጋዬ ገብረ መድኅን የተደረሰው ሃሁ በስድስት ወር ይደነቃል። ወጋየው በአንድ ወቅት ስለዚህ ቲያትር አስረድቶ ነበር፣ ሐሳቡንም ሰጥቶ ነበር። ሐሳብ መስጠብቻም ሳይሆን የዋናውን ገጸ ባህሪ የሰሙ ንጉስ ንግግር እንዲህ ያስታውሳል። ሃሁ በስድስት ወር በ66 ዓመተ ምህረት ከለውጡ አካባቢ የተሰራ ቤታዊ ቲያትር ነበር እና እዚያ ውስጥ እንደ አስተማሪ ሆኜ ነበር የምጫወተው እንዲያውም ስሙን በትክክል ለመጥቀስ ሰሙን ጉስጣሴ ሆኜ ነው የምጫወተው እና ልክፍተኛ ነው በወሎ ቦረን ውስጥ ሄዶ የሚያስተምር አስተማሪ ነው እና እሱ ልክፍቱ እየተነሳበት ይጥለዋል ከጣለው በኋላ ተነስቶ የሚያደርገውን ምጸት የብቻ የግል መነባነብ እንለዋለን ሶሊሎኪ የሚሉት ነው ፈረንጆቹ እና እሱን በፊደል ነው የተለከፍኩት በሃ በሁ በፊደል ነው የተለከፍኩት አባዬ ነው ያስለከፈኝ ገና በልጅነት ገና በጋሜ ነው ያስለከፈኝ ተማር ሲለኝ ሰው ሁን ሲለኝ ካልተማረ ድሃ ሰው አይሆንም ሲለኝ በልጅነት ያስለከፈኝ በፊደል ቃል በብርሃኑ በነፃነቱ ተስፋ ነው ያስለከፈኝ በፊደል በቀር በትምህርት በተስፋ በቀር በእውቀት በቀር በብርሃን በቀር ነፃነት የለም ሲለኝ ገና በጨቅላ በጋሜ ያስለከፈኝ የድሃ ልጅ አትበለኝ ሀበል ሲለኝ ቁጠር ሲለኝ ኡኡ አትበለኝ ሁበል ሲለኝ ቁጠር ሲለኝ ከፊደል ጋር ቁልቁለት ሞ ሲያድፈጠፍጠኝ የመጀመሪያ ልክፍቴን በልጅነት ያስለከፈኝ እኔ አባቴን የረገምኩት ስላላስተማረኝ ብርሃን ስላላሳየኝ በድንቁርና በእውርነት በጭለማ ስላሳደገኝ ነው ሲለኝ በል አንተ ተማር ያላወቅኩትን አንተ እወቅልኝ የራበኝን የእውቀት ተስፋ የጠማኝን የትምህርት ተስፋ የናፈቀኝን ጥበብ በል በል አንተ ቅሰምልኝ እወቅልኝ ተማርልኝ ድረስልኝ ሰው ሁንልኝ ሲለኝ አስተማረኝ ወጋየው ይህንን ገጸ ባህሪ ማለትም ሰሙ ንጉስን ወክሎ ሲጫወት አያሌ ተመልካች በእንባ ይራጭ ነበር ተመልካቹ ስሜት መነካትም የወጋየው ስሜት ተናውጦ ከምሩ ያለቅስ ነበር እንዲህ ብሏል ወጋየው አየህ የሰሙ ንጉስ ጣሴ ህይወት የአንድ ቅርብ ጓደኛዬ ህይወት ነበር ጓደኛዬ ልክ ሰሙ ንጉስ የሚጥልና አረፋ የሚያስደፍቅ በሽታ ነበረበት እኔም ይህን በሽታውን እለት በእለት አይ ስለነበረ መድረኩ ላይ ሶጣ ትዝ የሚለኝ ጓደኛዬ ነው ብሏል ወጋየው ረዳት ፕሮፌሰር ሃይማኖት ዓለሙ ወጋየው የሰራቸውን ቲያትሮች ሲመለከት ምን ያህል ወጋየው ለቲያትር እንደተሰጠ ያስባል ወጋየው ለሃይማኖት ዓለሙ ትራጀዲንም ኮሜዲንም ማይምንም ደረጃውን በጠበቀ መልኩ መስራት የሚችል
ተዋናይ ነው። ወጋየሁ አንድ ነገር ሲያዘጋጅ በጣም በጥራት ነው የሚያዘጋጀው። በጣም ይለፋልታል። ያንን ባህሪ በተቻለ መጠን ህይወት ለመስጠት ብዙ ይሰራል። ዲሲፕሊንድ ነው። በሰዓቱ ነው የሚመጣው እና ስራ ቦታ ላይ ሚንቀሸቀሽ ሰው ምናምን አይወድም ወጋየሁ። ዝምተኛም ቢሆን ለሙያው በጣም ራሱን የሚሰጥ ሰው ነው። አክተሮች እኛ ምንፈተነው በሚናመጣው ጥራት ላይ ነው። ይሄ ጥራት ደግሞ 30 40 አመት ወስዶም ገና የማይደረስበት ጥራት ስለሆነ ምን ጊዜ እንደጋገፋለን። አንዱ ላንዱ ሐሳብ ይሰጣል፣ አንዱ ላንዱ ያርማል ያስተካክላልና በዚህ አይነት ወጋየው ከማንም ይበልጥ ለጥራት የሚለፋ ተዋናይ ነበር። ወጋየው ወደ ትዳር ቅጥር የገባው ቴሌቪዥን መምሪያ ለስራ ሲመላለስ ጸጉሯን ተመልክቶ በተማረከላት ልጅ ነው። ወጋየው ይቺ ልቡ የፈቀዳትን ልጅ እየሸኘ እያስደሰተ አብረው በፍቅር ቆዩ። በ27 አመቱ አገባት፣ ሁለት ልጆችንም ወለዱ። በፊልም ስራው ውስጥ ያለችው የወጋየው ሁለተኛ ልጅ ወይዘሮ ሪታ ወጋየው ዛሬ አባቷ አይሰራቸውን ቲያትሮች ስትመለከት ወጋየው የእውነትም የታመቀ ችሮታ የነበረው ሰው መሆኑን ተመሰክራለች። ታዲያ ወጋየው ድምጹን እየቀያየረ እነ ሪታን በዛን ጊዜ ማለት ነው በልጅነት ያጫውታቸው ነበር። ያ ትዝታ ዛሬም ሪታ አምሮ ውስጥ ተቀምጧል። እንፈራ ነበር ህፃን ልጆች እያለን፣ በጣም ፈሪዎች ነንና አንድ ክፍል ነው አብረን ቁጭ የምንለው እነሱ እስኪመጡ ድረስ ፈሪነታችንን ያውቃልና ሁሉ ጊዜ አስፈራራን ነበር። በር ማን ነው ስንለው ድምጹን ቀይሮ ምናምንና እነሱ ደግሞ አስጠንቅቀውን ይሄዳሉ። የኛን ድምጽ ካልሰማችሁ እንዳትከፍቱ ምናምን ይባል ነገር ነበር። ድምጹን ቀይሮ ክፈቱልኝ ይለናል። ከዛ እኛ አንከፍትም እነሱ ሳይመጡ። ከዛ ነን ቢለንም ተመልሶ የራሱን ድምጽ አምጥቶ ነን ያረ ክፈቱልኝ ቢለን እንቢ ብለን እናቴ እስክትመጣ ያልከፈትንለት ጊዜ አለ። አርቲስት ፍቃዱ ተክለ ማርያም ከወጋየው ጋር ጥብቅ ቁርኝት እንዳለው ይናገራል። ወጋየው ከስሩ የሚመጡትን ተዋናዮች ለማቅረብ እንደዚሁም ደግሞ ችሎታውን ለማካፈል ወደኋላ የማይል ተዋናይ መሆኑን ፍቃዱ ይናገራል። ለፍቃዱ ስልቃዱ ስለ ወጋየው ሲያስብ ድንቅ ችሎታውን ያሳየበትን ዋናው ተቆጣጣሪን ያስባል። የወጋየው ፓርት ትልቅ ቦታ ነው። ሄሊስታኮቭ በጣም ኃይለኛ ቦታ ነው እና የራሱ ፈጠራ የሆኑ ነገሮች ነበሩበት ውስጡ። ቁማርተኛ ነው ሰውየው። ያ ባህሪ ቁማርተኛ ነው እና ያንን የቁማርተኛ ባህሪውን እንዴት ይገልጸዋል? እዛ ላይ አሁን ገንዘብ ለመብላት ነው ያን ሁሉ ውንብድና ማጭበርበር የሚያደርገው። እዛ ያልሆነውን ሆኖ ነው ለነሱ በጣም እንትን የሚላቸው። እነሱ ዋናው ተቆጣጣሪ የሚሉት ሰው የመጣ መስሏቸው ነው እንደዛ እንትን የሚሉት። እሱ ግን አጭበርባሪ ነው። ስለ ወጋየው ሌሎች አርቲስቶች አውርተው አይጠግቡም። እስቲ ከአርቲስት ደበሽ ተመስገን እንጀምር። እሱንና ጋሽ መላኩን ሳስብ በቃ ዝም ብለህ ብታያቸው ሲናገሩ ሲሄዱ ሲያደርጉ ስታያቸው የሚጥሙ ነገር አላቸው። በቃ ከውስጥህ መቼ የምማወጥ አሁን እኔ ደረቅ ልሆን ብችላለሁ ሲሄድ ልሄድ ትናገር ብዙዎቻችንን ስታዩ ያለ እነሱ ሰዎች ፊት አሁን ወጊሽ ቁጭ ሲል እንደዚህ ብሎ ቁጭ ብሎ ነው የሚያናገር። ብዙ ጊዜ እንደዚህ ይላል፣ እንደዚህ እጁን እንደዚህ አድርጎ እንደዚህ ተደግፎ ይቀመጣል ሲያወራ። በቃ ሲናገር የምትሰማው ነገር አለ። እነሱን ማየት የምማር ነበረ። ብዙ ጊዜ ስሰማ ነው የምትማረው። ሳይ ወጋየሁ ንጋቱ ነው አለሙ ነው አብሮት ያለው እና ልክ ወጋየሁን ሳይ ደንግጫለሁ። አሁን ያቁኛልም ያቀኛልም ብዬ አላስብም። እና እሷ ሰላም ልትልስል እሱ ነው እንደ ሄደበሽ አይደለም እንደ ያለ እንግዲህ ምን እንደሚሰማኝ ልነግር አልችልም። አዎ አለችው እሷ ሰላማቴንም እንደ ያለኝ። አይ ይሄ ያው እንተዋወቃለን አይነት ስሜት ነው ያን የተሰማኝ ነው። አይ ምናምን አልኩና እጄ ሰላም አልኳቸው። ረዳት ፕሮፌሰር ሃይማኖት አለሙ ስለ ወጋየሁ ንጋቱ ሲያስብ ለቲያትር ሙያ ወጋየሁ ስለከፈለው መስዋዕትነት ያነሳል። መጥቀስ የምንፈልገው በተለይ ሀሁ በስድስት ወር ላይ ራቁቱን ተሰቅሎ ሰሙ ንጉሥ ሆኖ አስተማሪውን ሲጫወት ጠበል እየተረጨ ስለተለከፈ ብሔራዊ ቲያትር ላይ ትልቅ ንፋስ ስላለ መድረኩን ሰንጥቆ መሄድ፣ ያ ንፋስ ሰንጥቆት ነው መጨረሻ ላይ ሳምባውን የታመመውና መጨረሻ ላይ ለህይወቱ እልፈት ሊያደርሰው የቻለው የዛ ነው። ግን እሱ አሁን ያንን አልሰራም ማለት ይችላል። ሌላ ተዋናይ ቢሆን አይ ወይ ኮት ልልበስ ወይ በሩ ይዘጋልኝ ወይ ምን። ወጋየሁ ግን ያንን ባህሪ በጥራት ለመስራት ብቻ ስለሆነ የሚያስበው በራሱ ላይ የሚደርሰውን ጉዳት እንኳን ልብ ማይለው ተዋናይ ነው። ፍቅር አባትኩ ገባ። አይኔ ምን ጉድ ነው የሚያሳየኝ? ምን ልታደርግ እዚህ መጣሽ አንቺ ባለጌ አሰዳቢ? አረገጠማኒ አጠቅማን ከዚህ ሁለተኛ ጊዜ ድርሽትና ወዮልሽ። ይቅርታ ጌታዬ፣ ነገሩ የሚያስገርም ሆኖብኝ ነው።
ናቲ ያም እኮ ምንም አትል ፍርጥም ያለች ወይዘሮ ነች እመቤቴ ፍቅር ይዞኛል በፍቅር መሞቴ ነው እመቤቴ አረ እነሱ ጌታ ወለሉ አባራ ብቻ ነው እመቤቴ ተንበርክከን በሆነልኝ ቁጥሩን ንገሩኝ እመቤቴ ህይወት ወይም ሞት መሆኑን ንገሩኝ አረ ልመናው አስጨነቀኝ ጌታ ይግራ ገባ ባልሳሳት ልጄን ለማግባት ፈልገዋል መሰለኝ የለም እመቤቴ የእርሶ ፍቅር ነው እንዲህ ያደረገኝ እመቤቴ በእርሶ ፍቅር የተያዘችው ነፍሴ መራኛም የላት ቶሎ ካልደረሱላት እንዴት ተደርጎ ጌታ ለነገር እኮ ባለባል ነው ባል ትዳር ትርጉም የለውም ፍቅር ለያዘው ሰው እመቤቴ ፍቅር በገንዘብና በሀብት አይገዛም እንግዲህ እመቤቴ ስንጋባ የሰለጠነ ሰው ፍቅር ይሉንታ አውቅም የሚሉት ለካ እውነት ነው ኋላስ እመቤቴ ኋላስ ፍቅርና ይሉንታ መቼ ይገጣጠሙና ወደ ድረገጾቻችን እንሂድ ለመሆኑ ባለም አቀፍ ደረጃ ያለው ድረገጾቻችን ለወጋየው ንጋቱ ምን ያህል ቦታ ሰጥተውታል www.diretube.com ላይ የወጋየው የአራት ደቂቃ ንግግር ተጭኖ እናገኛለን ከዚህም ባሻገር ዊኪፒዲያ ኢንሳይክሎፒዲያ ላይ ከስመጥር ኢትዮጵያውያን መሃል አንዱ በሚል የወጋየው ንጋቱ ስም በቀዳሚነት ሰፍሮ እናገኛለን www.ethioseed.org የተሰኘው ሳይትም መረጃዎችን ስለ አርቲስት ወጋየው ንጋቱ ጽፏል abashait.wordpress.com የተሰኘው ድረገጽ ደግሞ አምስት ወጋየው ንጋቱ የሰራቸውን ቲያትሮች በመስል አስደግፎ ያቀርባል ይሄው ድረገጽ ሰዎች ሐሳብ የሚለዋወጡበት ብሎግ የከፈተ ሲሆን ከ31 ሰዎች በላይ በወጋየው ንጋቱ የህይወት ታሪክ ላይ ያላቸውን አስተያየት ሰጥተዋል ማዚ የተባለችው የድረገጽ ተከታታይ በወጋየው ንጋቱ ላይ የተጻፉትን ታሪኮች ካነበበች በኋላ ይህን አስተያየቷን ጽፋለች ስለ ወጋየው የሚያወራውን ድረገጽ ስመለከት የጥንቱ ትውስታዬ መጣብኝ ወጋየው የተወነባቸውን ቲያትሮች ስመለከት ደስ ይለኛል በተለይም ከተስፋዬ ሳህሉ ጋር የሰራው ያዛውንቶች ክበብ የሚዘነጋ አይደለም ስለ እርሱ ይህን የመሰለ ጥርምጥን ያለ ገለጻ በድረገጻችሁ ላይ ስላቀረባችሁ ልትመሰገኑ ይገባል ብላለች ማዚ በሀገራችን ወጋየው ንጋቱ ላይ በየጋዜጦቹ በርካታ ጽሑፎች ወጥቷል ለምን ይሆን በሚል ርዕስ አሰፋ ገብረ ማርያም ተሰማ የወጋየው የትወና ችሮታ ላይ ምጥን ጽሑፍ እንደዚሁም ዳሰሳ በ1982 ዓ.ም አቅርበዋል ሰዓሊ እሸቱ ጥሩነህ ደግሞ መላ አካሉ ቋንቋው በሚል ርዕስ የወጋየው የሰውነት የቁመት እንደዚሁም የፊት ቅርጽ ሁኔታ ላይ ጠለቅ ያለ ሂሳዊ መጣጥፍ አቅርበዋል ስመጥሩ ሃያሲ እንደዚሁም ተመራማሪ ስዩም ወልዴ በበኩሉ ገጸ ብዙ ጠቢብ በሚል ርዕስ የወጋየውን ሁለገባዊ የተዋናይነት ብቃት አብራርቶ ጽፏል ነጋሽ ገብረ ማርያም ደግሞ የማደንቀው ተዋናይ ብለው ወጋየውን እንደሚያቁት የሚያስረዳ ጽሑፍ ጽፏል ይሄ ብዙ ያወራንለት የመድረክ ቆራቢ ወጋየው ንጋቱ ህመሙ ጸናበት ህዳር 6 1982 ከዚች ዓለም በሞት ተለየ እሱ የሞተ ጊዜ አርቲስት ጌትነት እንየው የቋጠራስንኝ የወጋየውን ህያው መሆን አጠንክራ ተመሰክራለች የመድረኩ ጧፍ ጠፋ ኮሜዲ ገጹ ጠየመ ድባቡ በሐዘን ታደመ ሐዘኑ ጽልመት ቀለመ የመድረክ ቃሉ ደከመ ቲያትር የልቡ ትርታ ቆመ ወጋየው ንጋቱ ማልዶ ጨለመ በፊደል ነው የተለከፍኩት በፊደል ነው የተለከፍኩት አባዬ ነው ያስለከፈኝ ጥሪቴ ጥበቤ እንዳለ ለህይወት እድሜ እንዳከለ ተሰጦ ምንጩ ደረቀ መፈጠር ጉዞ አለቀ የሰው ሰው ከሰው ራቀ ወጋየው የመድረኩ ጧፍ አለቀ የፍቅር ነዶው ተፈታ የእውነት ልሳኑ ተገታ የመሆን ክንዱ ተረታ የጥበብ ቅስሙ ተመታ የብርሃን ቀንዱ ተደፋ ወጋየው የመድረኩ ጧፍ ጠፋ የፕሮግራሙ አዘጋጅና አቅራቢ እዝራ እጅጉ መልካም ጊዜ እንዲሆንላችሁ እመኛለሁ ደህና ሁኑ።